ህዝድ ጀምር ጌታችን መድኃኒታችን ኢየሱስ ክርስቶስ እናቱን በስደቷ ጊዜ እናታችን ድንግል ማርያም በግብፅ አድርገ ወደ ኢትዮጵያ ትትገባ ገዳ ዋልድባ ትትደርስ ህፃኑን ታቀፋ ልጄ ራበ ይጠመኝ አለችው እሱም የዛን ሰዓት ህቅፏ ወርዶ ዮሴፍ በትር ነስቶ ጻብሌ ወይም ማን ዋልድባ ቋርፍ የሚባለውን ቋፍሮ ሰጣት በቀመሳቸውን ጊዜ እንደ ሬት ይመር ነበርና ልጄ ሆይ ሬት አይደለምን አለችው እሱም እናቴ ሆይ ለአንቺ እንደ ሬት ቢሆንም በኋላ ያንቺን ቅዳሴ የእኔ እንዲያዊት እየደገሙ የሚኖር ብዙ ቅዱሳን ይወጡበታል ብሎ ትንቢት ነገራት በፃንነቱ ፃኑ ይህ ትንቢት ይፈጸም ዘንድ በፃንነቱ ንትንት በነገራት ጊዜ በኋላ በዚህ በሸዋ ውስጥ ቡልጋ ከምትባል ምድር ላይ ታቦተ ህጉን ይዘው የአራት ሰበካ ጉባኤ ህዝብ ጥምቀተ ባህር ብዛታቸው አራት አራት ቅዱሳን ነበሩ ይላልና ቅዱሳን በሳቱ ቅዱሳን አልነበሩም ለጥምቀተ ባህር እያከበሩ እያለ ካህናቱም ሊቃውንቱም አገልግሎታቸውን ትተው ተላ ደስታ እያደረጉ ጭፈራው ላይ በነበሩበት ሰዓት በዛን ሰዓት ቅዳሴው ሰዓት ትዝላቸውና ወደ ቅዳሴ ሊገቡት መልአኩ ቅዱስ ሚኬል ቆሞ ቅዳሴውን ቅዱሳን ቀድሰውታል እናንተ ግን የነብሳቸውን ነገር ፈልጉ አላቸው ከዛ ካህናቱም የት ብንሄድ እ ይቅረነናል አሉት ምናልባት ኢየሉሳሌም ብትሄዱ ይቅር ሌላቸው ይችላል አላቸው ከዛ ጉዟቸው ወደ ኢየሩሴ የነበሩት የአራቱ ሰበካ ጉባኤ ህዝቡ ጉዟቸውን ወደ ኢየሩሳሌም አደረጉ ይላል ጉዟቸውን ሲያደርጉ በዙ በወሉ አማራ ሳይን የሚባል ገዳም ላይ ተደርሱ ማን ምድር ላይ ተደርሱ ጎልማሳ ወጣት ሆኖ ጌታን ያገኙታል ወይ ተሄዳላችሁ አላችሁ እኛማ ወደ ኢየሩሳሌም ይሄድን ነው ጌታችንን አስቀይመ በደለን ይቅር ይለን ዘም ወደ ኢየሩሳሌም ይሄድን ነው ይላቸዋል ይሉታል እሱም ምን ይባካቸው እኔን ማስከተሉኝ አላቸው እንደውም ትናይ መልካም መልካም ሰውና መንገዱንም ታቀው ይሆናል ተመራን ይሆናል እንደውም መራን እያሉት ይዟቸው ተጓዘ ይዟቸው ይተዳል የተንትን ቤት ብናቱን ይዞ በጻንነቱ ትንቢት የነገረባት ቦታ ዋልድባ ባመድ ላይ ደረሱ ይደርሱ ፈጣሪያቹ ኃጢያታቹን ይቅር ቢላቹ ኢየሩሳሌም ተዳላይ ተማይ ተቀራሉ ተቀራላቹ እሱም አሁን እንቀራለን እንጂ አሉት ይቅር ካለንማ ማፈጣሪያችን ይቅር እንቀራለን እንጂ ይሉት እንግዳውስ ምን እንዳደርግላችሁ ተፈልጋላችሁ አላችሁ ወልድባ ሰቋር የሚባል ገዳብ ተራራ ትልቅ በስተ ምስራቁ በኩል አለ እዛ ይህን ተራራውን ሲ በስተ አሳየን አሉ ተራራውንም በመቋሚያ ነስቶ በሶት ያሳያቸው እንደ መስኮት ተበስቶ ተራሮ ምስራቅና ምራቡ ይታያል አሁንም ድረስ ለትልዱ እያያ ይታየን ያሉ ይሄማ ጋንንትን በምተል ያሳይ ይችላል በዛ ና ምንህም ትሉት አሁንም ይዟቸው ወደ አብረንታን ትልቁ ገዳም ዋሊ መጀመሪያ ትም የተነገርባት ቦታ ሲደርስ እውነት ሁነትላቸውን ያምላከ ምን እንዳደርግ ትፈልጋላችሁ አሉት አላቸው እነሱ መንገድ ላይ አዛውንቶቹ ደክመው እርቧቸው የሞቱም ነበሩ ደክመው የቀሩም ነበሩ እንግዲውስ እውነተኛ አምላክ ከሆንክ ይህ መንገድ ላይ ሞተውብን ደክሟቸው የሞቱብትንም የሞቱትንም ትንሳ አድርገ የደከሙትን በመንገድ ላይ የቀሩትንም በአንድ ላይ አድርገ አሳየን አሉት በመንገድ የሞቱትንም በመንገድ ላይ ደክመውም የቀሩትንም በአንድ ላይ አድርጎ ትንሳ አድርጎ አሳያቸው በዛን ሰዓት አማን በአማን ሰግ አማን በአማን ብለው ዘው ሰገዱለት ይሰግዱለት ጌታ ሆይ ከተቃራላችሁ በለሃና ለአምላክነተንም ገልጸህልናል ነገር ግን አይሁድ የሰቀሉብን በንጎሎጎቴት እናገኛለን አሉት ከዛ ከዛው እጻ ከርመድ አሁን ታሪኩን ያመጣውላችሁ ለዝ ለመስቀሉ ነው እጻ ከርመድ የምትባለዋን መለኮ እንደው የነበሩት ሚማናውን ቆርጠው ክርስቶስ አይሁድ እንደሰቀሉት አድርጎ አሳያቸው ከዛ ያንን አታደረጉ በኋላ አቁሙት አላቸው ያቁሙት እንጨቱን እዛው ላይ ተሰቅሎ አማን በአማን አይሁድ እንዳለጉት ሁሉ ደሙ እየፈሳዩት ጌታ ሆኛ ማደግ ምን እንዳይውት ሰቀና አይደለም ምን አሉት ከዛ መጎለጎታን ማክንተናል መዮርዳኖስ የት እናገኛለን ትሉት ዮርዳኖስ ነው ዘው አፈንድቷ ሳይዘው ታመራ አድርጎ ድንጋው ቆብ ያያረገ ስም ማን ነው 4880 ዎቹን ድንጋው ቆብ ያያረገ ያመለኮሰበት አሁንም ዘው ላይ ቆቦ አለ ድንጋው ቆብ ይሄ በአንደኛ ትንቢቱ በዚህ ተፈጸመ ክርስቶስ አንደኛ ተሰቅሎበት በግብረ ታመራት በራሱ አድርጎበታል ይሄኛው ግን አይሁድ በትክክል የተሰቀለበት ነው ወይራው ይሄ ልምጩ የተገረፈበት ነው ይሄ ሁለተኛው ሳሙኤል ዘዋልድ ባት ይጸልዩ እንግዲህ እሳቸው የሚጓዙ በአንበሳ ረዳቸው በአንድ እሳቸው በአንዳንበሳ አንበሳ በአንዳንበሳ ነው የሚጭኑና እዛ በራሌት ይሄዱ ከአንበሳቸው አውርደው የዳዊት የሚደቁ ዛፍ ስር ነበርና እዛ አንበዛቸው ቲደክም ትይዝልባቸው አውርደው የሚያኖሩ ዛፍ ስር ነው እኩሳን መናፈስ በዚህ እሳቸው ለማሸነፍ

ያን ይዘው የሚጓዙበት የነበረ አንበሳ መጻፍታችን ጭኖ እሱን ይገልበእግዲህ በመንፈን ታርጉ ይሞትባቸዋል በዛ አዝነው ታከዘው እያለ መልኩ ቅዱስ ምኬት ሳሙኤል አሁንም አትዘን አሁንም ፈጣሪ ገብረት አመራት ያደረግባት ነፃ ከርመዱ ሰውነቱን እሸዋላቸው በዚ ፀከርመዱ ሰውነቱን አንበሳውን የሞት አንበሳ ፀከርመዱን በዚ በቅጠሉ ሰውነቱን ትያሸው አንበሳው ተነሳላቸው እዚ የሞት አንበሳ ላይ ተቀምጠው ወሳይና ባርያም እያሉ እዛ በዋልድባበረሃ ላይ ሲዘሉ ርኩስ መንፈስ በጋሃድ በአማን በአማን ተገልጾ ሳሙኤል ሳሙኤል ለምን ትደሰታለ ጅግና ትመስላለ ጅግና ከሆንክስ እጅል ያለው ፀከርመዱ እንጥለ ሲና ሲ ትግል ንቅጠም አላቸው በዚህ ፀከርመዱ ወርውረው ቢመቱት እንደ ሳት እንደ ጭዘው ነደደ የሚለው የሚለ እና ይሄ የከበረ ነው የሚገኘው በዋልድባህ ነው ከርመድ ይባላል ከርመድ ማለትም ነው እንግዲያው ግዕዝ ነው አባቶቻችን የተጠቀሙበት ቦታው ላይ ዱሮ ሰዎች ቅጠሉን እየቀነጠሱ ቅርፊቱን እየቀረፉ አንገታቸ ያስሩ ነበር እኛ ደግሞ እንግዲህ በተቻለን ከበረሃው ነው እና በግመል አወተን በስቃይ ነው እና ይህን መስቀል ሰርተን ምንለው ይሄን ይመስላል የዚህ ታሪኩ